በኢትዮጵያ ከጊዜ ወደ ጊዜ ያሻቀበ ያለውን የሥራ አጥ ቁጥር እንዲሁም የተፈጠሩ ያለው የሥራ ድሎች ደግሞ ማነስ አሳሳቢ መሆኑን የምጣኔ ሀብት ባለሙያዎች በተደጋጋሚ ሲገልጹ ይደመጣል። መንግስት ከሚፈጥራቸው የሥራ ድሎች ባሻገር የግል ሴክተሩ የበኩሉን ሚና ካልተወጣ ይህ ያለ የተባለውን በርካታ ሥራ አጥ ቁጥርን ማቃለል እንደማይቻልም ይመለከታል። ከጊዜ ወደ ጊዜ ከውጭ ሀገራት ተሰደው የነበሩ ዜጎች ወደ ሀገር ውስጥ መመለስ እነሱን በቋሚነት ማቋቋም ደግሞ ሌላኛው ራሱን የቻለ የቤት ስራም ነው። የአዲስ አበባ ካቶሊክ ገዳማት ህብረት ባዘጋጀው መርሃ ግብርም ለተፈናቃዮች፣ ለስደተኞች፣ ለተመላሾችና ተጋላጭ ለሆኑ የህብረተሰብ ክፍሎች የሥራ ዕድል ፈጠራን በተመለከተ ከሚመለከታቸው አካላት ጋር ውይይት አድርጓል። የህብረቱ የፕሮጀክት ዋና አስተባባሪ አቶ ሰለሞን ደጀኔ እንደተናገሩት ፕሮጀክቱን 6 የካቶሊክ ተቋማት በጋራ የሚያከናውኑ ሁሉት እንደሆነ ተክሰዋል። በዋነኝነት ስደተኞችንና ከስደት ተመላሾች ጋር ትኩረት አድርገው እንደሚሰሩም አስገንዝበዋል። አዎ፣ ይሄ ራሱ የጀመረው የ6 የካቶሊክ ገዳማት በጋራ የሚሰሩት ስራ መነሻ እንትኑ ከስደት ጋር ዋና እንትኑ ስደትና ከስደት ተመላሾች፣ ተፈናቃዮች ከማይግሬሽን ጋር የተያያዘና እነዚህን ላይ ያተኮረ ስለሆነ ለምሳሌ ብዙዎቹ መድረኩም ላይ እንደሰማችሁት ከስደት ተመላሾች ባዶ እጃቸውን የሚመጡት ከእስር ቤት በዛ እንኳን የደከሙበትን የላባቸውን ደሞዝ ባንክ ማስገባት ስለማይችሉ በሚሰሩበት ቦታ እንዳስቀመጡት ይታሰራሉ። ምንም ነገር ሳይዙ ባዶ እጃቸውን ይመጣሉ። እነዚህ ልጆች እዚህም መንግስት ከአቅሙ በላይ ነው ይሄን ነገር ለመስራትና በእኛ በኩል በተወሰነ ደረጃ ባለን ውሱን ቢሆንም ያለን አቅርቦት መጠለያም፣ ሕክምናም ስልጠናም ሰጥተን አስተዋጽኦ ለማድረግ እየሞከርን ነው። ከስደት ተመላሾቹን ለማቋቋም በሚደረገው ጥረት በርካታ ተግዳሮቶች እንዳሉ አቶ ሰለሞን ጠቅሰው በዋነኝነት ግን የስነ ልቦናና ጤና ችግር ይጠቀሳል ብለዋል። ከዚሁ ጎን ለጎን ደግሞ የፋይናንስ እጥረትም ሌላኛው ተግዳሮት እንደሆነ አመላክተዋል። በተለይ ደግሞ ከስደት ተመላሾች ዘርፈ ብዙ ችግሮችን ይዘው ነው የመጡት። ገንዘብ ጦት ብቻ አይደለም፣ ብዙዎቹ የስነ ልቦና ችግር አላቸው፣ የጤና ችግርም ያላቸው አሉ፣ ነፍሰ ጡር ነው የሚመጡ አሉ፣ ድብደባ፣ ብዙ በደል ደርሶባቸው የሚመጡ ሰዎች ልጆች አሉ፣ በተለይ ሴቶች፣ ህጻናት ያላቸው አሉ። እና ያ ከባድ ብዙ በብዙ ደረጃ ነው እርዳታ ስነ ልቦናዊ፣ አንዳንዶቹ ደግሞ ከዛም አልፎ ስነ አእምሯዊ ሳይካትሪክ የሚያስፈልጋቸው በተቻለን አቅም በትስስር በተለይ የማዘር ቴሬዛ ሲስተሮች ብዙ ድጋፍ ያደርጋሉ በጤና በኩል ያለውን ነገር። ከዛ ባለፈ በእኛ ብቻ የሚቀረፍ አይደለም፣ ነገር ግን ይህን ማስፋት አሁን አንዱም የዚህ አካታችነት አላማ ምንድን ነው? ከመንግስት ጋር የጀመርነው ቅድም በመግለጫ እንደጠቀስኩት ከመንግስት ጋር ከስራና ክህሎት ሚኒስቴር ጋር የምንሰራው ስራ ጥላ ፕሮጀክት እንደዚህ ጥላ ከነ ስያሜ ጀምሮ ይህንን የሚያካትት ነገር ነው። የስራና ክህሎት ሚኒስትር ዴታ ነቢያ መሐመድ በበኩላቸው በቅርቡ ከሳውዲ አረቢያ የተመለሱትን ጨምሮ ሌሎች ከስደት ተመላሽ ዜጎችን ከመጡበት ክልል ጋር በመነጋገር ዘላቂያዊ የሆነ መፍትሄ ለመስጠት ጥረት እየተደረገ እንደሚገኝ አስምረዋል። ሳውዲ መንግስት ጋር ብዙ ውይይቶችን አድርጓል፣ ዜጎች በሰላማዊ መንገድ ወደ ሀገራቸው እንዲመለሱ ከማድረግ አኳያ። ወደ ጋራ መግባባት ከተደረሰ በኋላ በርካታ ዜጎች ወደ ኢትዮጵያ ገብተዋሉ። የገቡ ዜጎቻችን ደግሞ እንዴት ነው ወደ ስራ ማሰማራት ያለብን በሚል ትልቅ እቅድ ተዘጋጅቶ ወደ ስራ የተገባበት ሁኔታ ነው ያለው። ወደ የመጡበትም አካባቢ ቅድመ ዝግጅት ከየት ከየት አካባቢ ነው አብዛኛው ስደተኛ የሚለው ከደቡብ፣ ከአማራ አካባቢ እንደዚህ አካባቢዎች ላይ ተለይቶ መረጃ ተደግፎ ወደ የመጡበት አካባቢ ከቤተሰብ ጋር የሚቀላቀለው ከቤተሰብ ጋር እንዲቀላቀል ወደ ስራ መሰማራት የሚፈልገው ወደ ስራ የማሰማራት ስራ እየተሰራ ያለበት ጅምር ስራዎች ናቸው። የተለያዩ ስራ ፈጣሪዎች ልፋታቸውን ወደ ውጤት ለመለወጥ በሚያደርጉት ጥረት የፋይናንስ ችግር ማነቆ መሆኑን ያመላከቱት ሚኒስትር ዴቷ ይህን ችግር ለመፍታት ደግሞ መንግስት ብቻውን መወጣት እንደማይችል ጠቅሰዋል። የግል ተቋማትም በዚህ በኩል ኃላፊነት እንዳለባቸው አጽንኦት ተሰጥቶበታል። ብዙ የፈጠራ ባለቤት የሆኑ የራሳቸው የሆነ የስራ ፈጠራ ወይም የስራ ፈጣሪ የሆኑ ወጣቶች አሉ። እነዚህ ወጣቶች ስራቸውም በተጨባጭ ወደ ተግባር ለማውረድ እንደምታውቀው ብዙ ጋፖች አሉባቸው፣ የሚቸገሩት ነገር አለ። በተለይ ከፋይናንሻል ጋር በተያያዘ ገንዘብን ደግሞ መንግስት ብቻ አይደለም መስጠት ያለበት። ብዙ የግል ባንክ ተቋማት አበዳሪ ድርጅቶች አሉና ይህንን በተለየ ሁኔታ
نسرع فتاري يهونو وطاتوش اللي دقفو يميش لبات يستارتاب يهونا من نشاقن زب ليستواتشو ليابدرواتشو يقبال يولد متانون كتلا اي عنقل ታሳቢ ባደረገ መልኩ ድጋፍ ሊደረግላቸው ይገባል። ከመረኩ ባሻገር የአዲስ አበባ ካቶሊክ ገዳማት ህብረት ባደረገላቸው የተለያዩ ድጋፎች የሥራ ፈጠራ ያደረጉ ወጣቶች ከስደት ተመላሽ ዜጎች እንዲሁም ተጋላጮች የሰሯቸውን የእጅ ሥራ ውጤቶች ለይታብቅተዋል።